ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ሰነበታችሁ? ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያት በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለን፣ በተጨማሪ ደግሞ ለ12ኛ ክፍል ለተፈተናችሁ በሙሉ አይሆፕ ጥሩ ውጤት እንዳመጣችሁበት ተስፋ አድርጋለሁ። ረዥም ጊዜ ከኔ ጋርም የተወያየን ልጆች ስላላችሁ ውጤት ወጥቷል እና ስለዚህ በቀጣይ በተከታታይ ጊዜያት ለእናንተ የሚሆን እንደምናወጣ ቃል እየገባን ውጤታችሁ ጥሩ እንደሆነ ተስፋ በማድረግ ነው ማለት ነው። በድጋሚ መልካም በዓል እንዲሆንላችሁ ስንመኝ ዛሬ ወደ ስዊዘርላንድ የሚወስደን ወንደርፉል የሆነ ኢንተርንሺፕ ፕሮግራም ይዘንላችሁ ቀርበናል። ባችለር ኦር ደግሞ ማስተርስ ፕሮግራም ተማሪ የሆናችሁ ቫሪየስ ፊልዶ ላይ አናውንስ አድርጓል ማለት ነው። ፉል ፈንድ ሲሆን አውሮፓ ላይ ሄዳችሁ ኢንተርንሺፕ ኦፖርቹኒቲ እንዲሰጣችሁ የምትፈልጉ በሙሉ ይሄ እጅግ በጣም ጥሩ ጎልደን ቻንስ የሚባል ነው ማለት ነው። ካንትሪው ስዊዘርላንድ ነው። ኦርጋናይዜሽን እና ሌቭል ዶ ባቸር ኦር ደግሞ ማስተርስ ሌቭል ነው። ከአራት እስከ 12 መንዝ የሚፈጅ ሲሆን ሌቭሉ በአይቲ ማትማቲክስ፣ ሮቢክስ፣ ኤሌክትሪካል እና ኤሌክትሪካል ኢንጂነሪንግ፣ ማቴሪያል እና ሌላው ሰርፌስ ሳይንስ፣ ጄኔራል እና ሲቪል ኢንጂነሪንግ፣ ሜካኒካል ኢንጂነሪንግ፣ አፕላይድ ፊዚክስ። እነዚህ ዲፓርትመንቶች ላይ ያላችሁ ፈርስት ይር ተማሪ የሆናችሁ ኦር ደግሞ ባችለራችሁን የጨረሳችሁ እንዲሁም ማስተርስ ፈርስት ይር ኦር ደግሞ ማስተርስ የጨረሳችሁ በሙሉ አፕላይ ማድረግ እንደምትችሉ የተገለጸ ነው ማለት ነው። ሶ ቤኔፊቱን ስንመለከት ኮንታክት አሶሲሽን ከአራት እስከ 12 መንዝ የሚፈጅ ሲሆን ትራቭል አላንስ አላችሁ፣ መንዝሊ አላንስ አላችሁ። ይህም 3407 የስዊዝ ፍራንክ ነው የሚሰጣችሁ። ሄልዝ ኢንሹራንስ ከቨር ይደረጋል። ከሁለት እስከ አምስት የሚደርስ ፔድ ሌቭል ያለው ኤቭሪ መንት አላችሁ ማለት ነው። ሶ ኤኒ አደር ሰፕሊመንት የሆነው ዲፔንዲንግ ኦን ዩር ሲርከምስታንስ ይሰጣችኋል ማለት ነው። ሶ ካላችሁበት ሁኔታ አንጻር ኤሊጂብል ክራይቴሪያው ምንድን ነው? ማሟላት የሚገባን ነገር ምንድን ነው? ማመልከት የሚችለው ማን ነው የሚለውን ስንመለከት ናሽናሊቲ ኦፍ አፕሮቭድ ሜንሽን ካንትሪ ላይ ኢትዮጵያ ሜንሽን የተደረገች ስለሆነች ኮምፕሊት ማድረግ እንደምትችሉ ነው የተገለጸው። ሶ 1.5 ኦር ደግሞ አንድ አመት ከግማሽ የተማራችሁ አንደኛ አመት እና አሁን ግማሽ ላይ ያላችሁ አሮን ኢትዮጵያ ላይ አይደለም ግን አንደኛ አመትን ጨርሳችሁ ሁለተኛ አመት የሆናችሁ ተማሪዎች ማመልከት ትችላላችሁ። ግራጁዌት አንደር ግራጁዌት የሆናችሁ ማለት ነው። ግራጁዌት የሆናችሁ ግን ኦልሬዲ ዲግሪ ስላላችሁ እናንተ ላይ ይሄ አይሰራም ማለት ነው። ዳት ሚንስ እንዲሁ ዲሬክትሊ ማመልከት ትችላላችሁ ማለት ነው። ሶ ፉል ታይም ስተዲ የሆናችሁ ዩኒቨርሲቲ ላይ ይሄ ኤክስቴንሽን ኦር ደግሞ ሳመር ኮርስ የምትወስዱ ሳይሆኑ ፉል ታይም ተማሪ የሆናችሁ ናችሁ። የፍሬንች ኦር ደግሞ እንግሊሽ ላንጉጅ ኖውሌጅ ያላችሁ መሆን ይኖርባችኋል ማለት ነው። ይህም ያው ወረቀት ብዙ ጊዜ አፕላይ ሲደረግ ወረቀት የምታመጡ ልጆች አላችሁ። እሱ ወረቀት ያስፈልጋችኋል፣ በእንግሊዝኛ ቋንቋ እየተማራችሁ እንደሆነ የሚገልጸው ወረቀት ማለት ነው። አፕላይ ለማድረግ ሊንክ አለ። ያንን ሊንክ ተጠቅሞ ኤቭሪ ሪኳየርመንት ዶኪመንቱን ፒዲኤፍ ኮንቨርት አድርጋችሁ ነው ማለት ነው እንትን የምትሉ። ሶ ምን ያስፈልጋል አፕላይ በምታደርጉ ሰዓት ምን ያስፈልጋል የሚለውን ስናይ ሲቪ፣ ሪፈረንስ ሌተር፣ የዩኒቨርሲቲ አስተማሪያችሁ ሌተር፣ ሪኮመንዴሽን ሌተር መጻፍ አለበት። ኮፒ ኦፍ ትራንስክሪፕትም እንደዛ ያስፈልጋችኋል ማለት ነው። ኖቬምበር 4 2024 የመጨረሻ ዴድላይኑን አድርጎ እየጠበቃችሁ ነው። ስለዚህ መሰልጠን የምትፈልጉ በሙሉ እዛ ሄዳችሁ ኢንተርንሺፕ መማር የምትፈልጉ በሙሉ ቴክኒካል ሰፖርቶች አሉ። ለየዲፓርትመንቶች ስክሪን ላይ እንደምትመለከቱት እያንዳንዱ ዲፓርትመንት የእያንዳንዱ ሰፕሊመንት ስላለው እንደ ዲፓርትመንታችሁ ነው የሚለያየው ማለት ነው። ኤሌክትሪካል ለብቻ፣ ሲቪል ለብቻ፣ ሰርፌስ ሳይንስ ለብቻ፣ አይቲ፣ ማቴማቲክስ፣ አፕላይ ፊዚክስ፣ ሜካኒካል ኢንጂነሪንግ ሁሉም ለየብቻ ስለሆነ እንደ ዲፓርትመንታችሁ ነው ማለት ነው። ሲቪያችሁን ቆጭ አድርጋችሁ አዘጋጁት። በቀጣይ የሲቪ አጻጻፍ ይዤላችሁ ነው የምመጣው። ስለዚህ አብዛኛውን ጊዜ የሚመጣው ሲቪ አፕላይ ሳደርግላቸው ያየሁት ሲቪ ኢሮፒያን ስታንዳርድ ወይ ደግሞ ይሄ ኢንተርናሽናል ስታንዳርድን ያልጠበቀ ነው። የሁላችሁም እያልኩ አይደለም፣ ግን ሲቪው እንዴት ነው መጻፍ የምትችሉት፣ እንዴት አድርጋችሁ ዶሚኔንት ማድረግ ትችላላችሁ የሚለውን አብረን እናያለን በቀጣይ። ሶ ይሄንን ማመልከት የምትፈልጉ በሙሉ ኖቬምበር 4 2024 ላይ ነው ዴድላይኑ። ያ ከመድረሱ በፊት የቴክኒካል ኦር ደግሞ የቴክኖሎጂ ተማሪዎች በሙሉ አፕላይ ማድረግ የምትችሉ ስለሆነ ኦፖርቹኒቲ ያመልጣችሁ ላለሁኝ። በድጋሚ ማመልከት የምትፈልጉ አክቹሊ አሁን ክፍት ስለሆነ ሪኳየርመንቱን የምታሟሉ በዋትሳፕ አነጋግሩኝ። ሪኳየርመንቱን የምታሟሉ ብቻ መጀመሪያ ቪዲዮውን አዳምጣችሁ ማለት ነው። ሪኳየርመንቱን የማታሟሉ ግን በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ መኝላችኋለሁ። ላይክ፣ ሰብስክራይብ እና ሼር በማድረግ ለሌሎች አጋሩልን የዘወትር ጥያቄያችን ነው። ሰላም።